ከቆምንበት እንጀምራለን የመጽሐፌን ትረካ የትምህርት እድል ወይም ደግሞ ስኮላርሺፕ የሚለውን በተመለከተ ከትውልድ ጊዜ ጀምሮ ማስታውሰውን ከአርሲሴሩ ጀምሮ እስከ ዴንማርክ ሀገር እስከ እስከደረስኩበት ጊዜ ያጋጥሙኝን ያለፍኩባቸውን ያየሁትን የተመኘሁትን የታዘብኩትን ብዙ ነገሮች ሼር ሳረግ እንደነበረ ታውቃላችሁ መጽሐፉን ያነበባችሁ ሙሉ ፒክቸሩን ዲቴል ዝርዝሩን እንዳገኛቸው እርግጠኛ ነኝ እና ነገር ግን ሁሉ ሰው መጽሐፍ ስለማያነብ ዛሬ ደግሞ እንደምታውቁት አሁን ባለንበት ጊዜ ቴክኖሎጂውን ብዙ ነገሮችን አመቺ ስላረገ በድምፅም በቪዲዮም እንደዚህ መልክት ለማህበረሰቡ ማድረስ ስለሚቻል እኔ ደግሞ እንግዲህ አንዴ በጣም በብዙ ኢነርጂ በብዙ ተስፋ በብዙ ከብዙ ማሰብ በኋላ የጀመርኩት ለዚህ ለኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት ስራ ለዚህ አላማ መሳካት ያው እንደምታውቁት የሰው አንድን ሰው የተሟላ የሚያደረገው ሙሉ ሰው የሚያደረገው ጥሩ ስለ ውጤት ስላለ ወይም ደግሞ ጥሩ ስለተማረ ብዙ ገንዘብ ስላለው ብቻ ሳይሆን ውጤት ለሌሎቹ በምናረገው ድጋፍ እንደዚሁም ደግሞ በራሳችን ህይወት ልባችን ውስጥ ያለውን መሆን የምንፈልገውን ነገር በማድረግ ድሪም የምንለውን ህልማችንን መኖር ስንጀምር እንደዚሁም ደግሞ ለማህበራዊ ህይወታችን እንደዚሁም በመንፈሳዊ ይሁን በስነ ልቡና እና ጤንነታችን የተጠበቀው ነው ሲቀጥል በሙያ በጤና በኢኮኖሚ በማህበራዊ ህይወትና እንደዚሁም ደግሞ በስነ ልቡና ደግሞ በመንፈሳዊ ህይወት የተረጋጋን ስንሆን ነው እና እንግዲህ ለእኔ የኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት ሁሉንም በአንድነት ሰብሰብ አድጌ ህልሜ ልኖርበት የሚፈልገው ነገር ስለሆነ ከዚህም ውስጥ እዚህ ጋር ያለኝን ሀሳብ ደግሞ ምናልባት መጽሐፌን ስታነቡ በደንብ ይገባቸዋል ማለት ነው ስም ብሎ በአነ ጊዜ ስሜት ሞቅታ የተጀመረ ነገር ሳይሆን የኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት ምንለው ገና ዘጠነኛ ክፍል አስራ ክፍል አካባቢ እያለሁም በተለይ ወደ ዲዳአ ከገባው ጊዜ ጀምሮ ነፍስ ካወቅኩኝ ነገሮች እንደዚህ የማህበረሰብ አጠቃላይ ይሄ ከድህነት ጋር በተያያዘ የድህነት ቅነሳ የተረጋጋ ደስታ የሞላበት ሀገር የመፍጠሩ ጉዳይ ቤተሰብና አካባቢ ግለሰቦችን የመፍጠሩ ጉዳይ ሁሉ ማብሮኛ ያለ ስሜት ስለሆነ እንግዲህ አምላክ በፈቀደ ልክ በምችላት አቅም የተለያዩ ነገሮችን ሳረቅ ቆይቻለሁ ከነኝ ውስጥ ደግሞ አንዱ የኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት በተለይ ደግሞ እሱን ከመጀመሪያ በፊት የጻፍኩት መጽሐፍ ነው ማለት ነው ይሄ መጽሐፍ ሶስት ክፍሎች ያሉት የመጀመሪያው ክፍል 57 ገጽ ነበረ እሱ ደግሞ እንደገና ተሻሽሎ በ317 አካባቢ ገልጽ በአማርኛ ተጻፈ ርእሱ የትምህርት እድል ነው የሚለው ስኮለርሽፕ ከአርሲሴሩ እስከ ኮፐንሃገን ዴንማርክ ይላል እና ዴንማርክ እንግዲህ ስኮለርሽፕ የሚለው የትምህርት እድል የሚለው የመጽሐፉ ርእስ የሆነበት ምክንያት በጣም ብዙ ይህን መጽሐፍ እንድጽፍ እንኳን ያነሳሳይ ነገር በዋናነት ኢነርጂው የተገኘው ጉጉቱ በሉት ቁጭቱ የጀመረው ከዴንማርክ ሀገር ስለሆነ ነው እና እንግዲህ ዴንማርክ ሀገር እንደደረስኩ ምን ያህል እንደ ቆጨኝ ምን ያህል እንደ ተማርኩ ምን ያህል ሀገራችንን እና ዴንማርክን እያወዳደርኩ በጣም ብዙ ደረጃ ደርሼ እንደነበረ እጅግ ተደስቼ ብዙ ነገሮችን የተማርኩበት በዛው ልክ ደግሞ በጣም ራሴን የጠላውበት አጋጣሚ የተፈጠረው በህይወቴ ዴንማርክ ሀገር እንደሆነ ነገር ያቸዋለው ይሄውም ምንድን ነው እኛ በጣም ብዙ ነገር አምላክ ሰጥቶን ሳለ እንዴት ከአምስት ሚሊዮን ህዝብ ካለው ሀገር ያነሰ እንዴት እንኖራለን እንዴት ከነሱ እርዳታ እንቀበላለን እንዴት እኛ ሰው እንደዛ አትረፍርፎ ያደረገውን ምግብ እንኳን እነሱ ማሳላ እህል እየሰበሰቡ ሰውን ስንዴ ሳይሰበስቡ ሳያፍሱ መሄዱ ሰዎች እኛ ግን ኢትዮጵያ ላይ እንዴት ቃርም ያንቃርማለን የሚለው ጉዳይ በጣም የሚከነክነኝ ጉዳይ ስለሆነ እንደገና እዛ ሀገር ዴንማርክ እየተማርኩ ለሪሰርች ወደ ኢትዮጵያ ተመልሼ በአላባ ና በሻሸመኔ መሀል ሴራሮ የሚባል ቦታ አለ በዛ መንገድ ሄዳችሁ የምታውቁ ወደ ግራ በኩል ነው ወደታች ፓርክ ንገርም አለ በዛ አካባቢ ላይ እና በአዋሳ ተቃራኒ ቦታ ማለት ነው ከኤርፖርቱ ወደ አላባ ባለው ዳይሬክሽን እዛ አካባቢ አንድ ሴራሮ የሚባል ቦታ አለ እዛ ጋ ለምን እዛ እንዴድ ኳላውቅ የሚገርማችሁ ሁኔታ በጣም ሪሞት የሆነ ቦታ መርጬ መሄዴ ነው በጣም ሪሞት ቦታ ብዙ የኒትሪሽን ችግር ያለው ብዬ ሳይ እሱን አየሁኝና በዛ ምክንያት ነበር የሄድኩት አንዲት ሪፖርታቼ እንዳየሁትም በጣም ብዙ በጣም የሚገርማችሁ ነገር በጣም በጣም ሞራል ሚነካ የውሃ ችግር መሰረታዊ የጤና ችግራቸው የመጣው እዛ አካባቢ እና ወደ ዴንማርክ ስመለስ በጣም ሞራል የተነክቶ በጣም እንደው ተስፋ ቆርጭ ልበላችሁ በቃ ጥሩ ባለሆነ ኤነርጂ ነው ዴንማርክ የተመለስኩት ና ዳታውን አናላይዝ አድርጌ ሳየው በቃ እንዴት እንዳዘንኩ ልነግራችሁ አልችልም የሞቱት ህፃናት ብዛት ልጅ ቦተባቸውና እቶች ብዛት ውሃ የሚቀዱት ከብላት ወንዝ ነው ያንን ውሃ ለማግኘት እንኳን እስከ ሁለት ኪሎ ሜትር ሶስት ኪሎ ሜትር በእግራቸው ይሄዳሉ ቀጥታ ከወንዙ ቀጥተው ሲጠጡ ከዛ እየቀዱ ሲጠጡ በአይኔ አይቻለሁኝ ቪዲዮ ሪከርድ አድርግ ያለው ምናምንና እንዴት ብዬ ልንገራቸው በጣም ነው በጣም ነው ለኢትዮጵያ ስለ ኢትዮጵያ የቆጨኝ ስለነኛ እናቶች እስከ ዛሬ ድረስ ከአእምሮ ውስጥ የማይጠፋ በጣም ብዙ ስሜት የተሰማ ጊዜ ነው የዴንማርክ ጊዜ ማለት ነው አስቡት ዴንማርክ ሴድ እንደዛ የተተረፈረፈ ሁሉ ነገር የሞላበት ሀገር እንደገና ኢትዮጵያ ስመለስ ያንን ድህነት ያንን ማየት በዛ በወጣት አእምሮዬ በጣም ከባድ ጊዜ ነበረ ብዙ ተምሬበታለሁ ይሄ ደግሞ ያ አጋጣሚ አምላክ በምክንያት ነው እንግዲህ ሁሉ ነገር ሲሆን በህይወታችሁ ውስጥ ነገራችን ላይ አሁን አሁን በደንብ አምናለሁ ብዙ ነገር ማመን ጀምሬ ያለሁ ባመንኩት ልክ ደግሞ እውነት ነው የሚገርማችሁ ነገርና እግዚአብሔር የሆነ ነገር ህይወታችሁ ውስጥ ሲያመጣ ምናልባት እኛን ቢቆረቆረንም ባይመቸንም ለምሳሌ እኛ የምንፈልገው ደስታ ነው እኛ የምንፈልገው ስኬት ነው እኛ የምንፈልገው ጥሩ ነገር ማየት ነውና መጥፎ ነገር አምላክ ቢያሳየን ግን በምክንያት እንደሆነ በዛን ጊዜ ካየውት ተምር ያለው ምክንያቱም እስከ ድረስ አብሮኝ የቆየ ስላ ሀገራችን ጥሩ ነገር ለማድረግ እንድችል ያ መንደርደራ ስለሚሆነ ማለት ነው እኔ ስላላየው አይደለም የመጣውበት አካባቢም ደህነት ያለበት አካባቢ ነው ነገር ግን ያን አይነት ደህነት አልገጠመኝም አላየሁም እኛ አካባቢ ያን አይነት ድህነት የለም ሴራሩ አካባቢ ያየሁት ድህነት በፍጹም እኔ ሀገር የለም ሴሩ የሚባለው ሀገር ላይ የለም ይሄ አርሲ ውስጥ እንደዛ አይነት የባሰበት ድህነት አላየሁም ማለት ነው እንግዲህ ያ ያኔ ያየሁት የሻሽመኔና አላባ አካባቢ ያለው ድህነት እዛ ጋ ያለው የህፃናት እንትን በጣም ነው የሚገርማቸው እና የውሃው ችግር በተለይ ማለት ነው እንግዲህ የዴንማርክ ሀገር ትምህርት ሊጠናቀቅ አካባቢ እንግዲህ ማስተርስ ስቴሲስ ያንን ቴሲስ ሲጽፍ አንድም እዚህ ጋር በተለይ ይህን ጽሁፍ የምትሰሙት አብዛኛቸው ይህን ድምጽ የምትሰሙ ሰዎች የተማራችሁን እንደምትሆኑ ስለማወቅ ትምህርት ላይ የምትሆኑ ስለምትሆኑ ሪሰርች የሰራውበት ቶፒክ ረሀብ በምንድን ነው የመጣው ምክንያቶቹ ምንድናቸው የሚል ነው የተጎዱ በምግብ የተጎዱ ሰዎች ምግብ በምግብ ላይክ ሌቨልስ ን ፕሪዲክተርስ ኦፍ ኒትሪሽናል ስታትስ ኦፍ ማዘር ነው የሚለውና ምንድን ነው የምግብ ችግር ምን ያህል አለ ለዛስ መነሻው ምንድን ነው የሚል ምክንያቶች የማጥናት ስራ ነው የሰራሁት ና ምን አድቫይዘር በዛ ሰዓት ይሄን ምርምር የምትሰራ ከሆነ አንገትን እንደቆረጥኩነ እንደቆረጥክ ነው ማም ነው በጣም ከባድ ስራ ነው ይህን እናትሰራ ላይ ማለት ነው እኔ ደግሞ የፈለገው የምጣ እንጂ ይህን ነው አልኩት ማለት ነው እና እንዳለውም ብዙ ነገር ተምሬበታለሁ በጣም ትንሽ የምትባል ውጤት ነው ያገኘውት ማለፍ ብቻ ነው አንዱ ተማሪዎች በደንብ እንድታውቁ በዚህ አጋጣሚ ነገራችሁ ነገር እኔ የዴንማርክ አገር የሪሰርች ውጤቴ በጣም ትንሽ ምትባልናት ናት ይሄንን ደግሞ መነገራችሁ ቃል በቃል ከአድቫይዘሬ ጋር ስንነጋገር ይሄ ስራ ይከብድሃል ብሎኛል ይሄ ስራ ይከብድሃል ይህን እንዳትሰራ አሁን ባለበት ደረጃ እንድትሰራ አንጠብቅ ማለይ ማለት ነው እኔ በጣም የማወቅ ጉጉት ስለነበረኝ ራሴ ስለጻፍኩት የሪሰርች ቶፒኩን ምናልኩት ራሴ ስለሰብኩት የፈለገ ነገር የምጣ አለው ለመማር ነው ፈልገው እዚህ ድረስ የመጣው ልማር ነው እና ችግር የለኝም አጽድቅልኝ አልኩት እሺ ካልክ አጸድቃለሁ ኋላ አጸድቀልኝ ማለት ነው ግን አይነው ፈተናው ላይ በደንብ አልሰራውም መጨረሻ ላይ እሱም ገብቶኛል ለምን በጣም ጠንከር ያለ የስታስቲክስ እውቀት ይጠይቅ ነበረ እኔ ያን እውቀት አልነበረኝም ዳታ አናልሲስ ምናምን ይሄ ሞዴሊንግ ስራዎች በደንብ መስራት ነበረብኝ ኒይስ አልፍ ያለው ግን በጣም ዝቅተኛ ሆኖ አልፍ ያለው ሌላ ነገር ከማግኘት ብዙ አላገደኝም ማለት ነው እና ይልቅ ምናረገኝ ጎበዝ እንደሆነ ያረገኝ አንዳንዴ ያው ዝቅ ማለትን አንወድም ሁላችንም ቶሎ ብለን ማለፍ ቶሎ ብለን ከላይ መሆን ቶሎ ብለን መሸለም ነው የምንፈልገው የሆነ ስራ ስንሰራ ቆይ ወድቄ ልነሳ የሚለው ነገር መውደቅ ያስገድድናል እንጂ ወዶ የሚወድቅ ሰው ስለሌለ ማለት ነው እና እንደዛ ሆነ ደስ አላለኝም ነበረ ከአድቫይዘሮቹ በተለይ ከፈታኞቹ ጋር ተጣልቼ የነበር ምናምን በዛ ምክንያት ነው ጥሩ ያልሆነ ስሜት ውስጥ እንዳልኳችሁ መጀመሪያውኑ ራሱ ሌላ ችግር ስለነበረብኝ ኢሞሽናል የተረጋጋው ሰው ስላልነበርኩ ከአድቫይዘሮቼ ጋር ከመምራኑ ጋር ተጣልቼ በጣም ከባድ ጥል ውስጥ ገብቼ እንደነበረ ትዝ ይለኛል ጥሩ ያልሆነ ኢሜይል ሁሉ ጽፍ ነበረ አሁን ቅርታ በጠየቅኳቸው ደስ ባላይ ማለት ነው እና እንግዲህ እንድዛ ድረስ ደርሻለሁ ሉላችሁ ነው በውጭ ሀገር ትምህርቴ እንግዲህ በህይወቴ ምናልባት በጣም ትልቅ ነገር ጥሩ ነገር ያረኩት ነገርም ቢሆን ወደ ሌላ ሀገር መሄድ ነው ከባድ ጥፋት ባረግን በህይወቴ ውስጥ ሌላ ሀገር መሄዴ ነው ማለት ነው እና ሌላ ሀገር ሄጄ መማሪ በጣም ብዙ አስተምሮኛል የዛ ነው ያህል ብዙ አሳምሞኛል ይህንን በተለይ ለሌላ ሀገር መሄድ ለምትፈልጉ ወጣቶች ከአሁኑ በደንብ ፕሳይኮሎጂካሊ እንድትዘጋጁ ነግራችኋሉ ምክንያቱም ሌላ ሀገር ሄዶ መማር ከቤት መራቅ ከቤተሰብ መራቅ ሌላ ባህል መያየት ሌላ ነገሮችን ማየት ጥሩ ጎን እንዳለ ሁሉ መጥፎ ጎን እንዳለ በደንብ ማስተዋል አለባቸው ብዙዎቻችን ይህን ስለማናስብ ነው እኔ ዴንማርክ ሀገር ስሄድ ስለ ዴንማርክ ቆንጆ ነገር እንጂ ማንም ነገር እኔ ባልጠበቅኩት መንገድ እንደዚ አይነት መጥፎ ነገር ይመጣል ብዬ አላሰብኩም ነበር መጥፎ ነገሩ ደግሞ የመጣው ከምን አቋያ ነው እኔ አገሬንና ያን አገር በማወዳደር የኔን ማህበረሰብና ያንን ማህበረሰብ የኔን አገር ትምህርትና ያንን አገር ትምህርት በተለይ እኔ አገር ያለውን ድህነትና እዛ አገር ያለውን የሀብት ሁኔታ እያስተያየው በቃ ሁለቱን ማህበረሰብ በማወዳደር እና ተደጋጋሚ የሆነ ራስን የመጠየቅ ማህበረሰብን የመጠየቅ ታሪክን የመጠየቅ መሪዎችን የመጠየቅ በተለይ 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 እንደ ኢትዮጵያ መሪዎች በደንብ እንድትረዱ የሚፈልገው ይህንን የመስማት እድል ያላችሁ ማለት ነው ዴንማርክ በምማር ሰዓት እንደ ኢትዮጵያ መሪዎች በምድር ላይ የምጠላው አልነበረም እጅግ እጅግ ነው የጠላሁት ኢትዮጵያን የመሩ ያስተዳደሩ የኢትዮጵያ መሪ የነበሩትን ሁሉ በጣም ከባድ ጥላቻ እንደነበረኝ እንድታውቁ ፈልጋለሁ ለምን ብትሉኝ ግን የተለየ ምክንያት ኖሮኝ የሆነ ፖለቲካ ደጋፊ ወር ተቃዋሚ ስለሆንኩ ሳይሆን እንዴት ሀገራችን ከሌላ ሀገር ያነሰ ድህነት ሁሉ እንዴት እኛ ሀገር በዛ ሀገራችን እንዴት ከሌላ ሀገር አነሰ ለዚህ ሁሉ ደግሞ ተጠያቂዎቹ የሀገር መሪዎች ናቸው ብዬ ስለማምን ስለነበረ ማለት ነው አሁን አሁን ቀስ እያልኩ ነገሮች የገቡኝ ሲሄዱ ሞር ሰፋ አርጌ ማየት ጀምር ያለው ሰዓት ያው የንዴትም ስለነበረ የቁጭትም ስለነበረ ስሜታዊ ስለነበርኩኝ ቀጥታ ያላከኩትማል ላይ ነው መሪዎች ላይ ነው ማለት ነው አሁንም መሪዎች ምንም አላጠፉም ለማለት አይደለም የአንበሳውን ድርሻ ለኢትዮጵያ ልማት ለኢትዮጵያ ጥፋት አንበሳውን ድርሻ የሚወስዱት መሪዎች ናቸው ግን አንድ መሪ ሁለት መሪ ብለን መጣት ጠቁመው የለም የሀገር ውስጥ የሀገር ውጭ ጫናዎች አሉ የህዝቡ በጣም ያለመማር ችግር አለ ባህሉ አለ ምኑ አለ አልፎ አልፎ አካባቢውም ችግር አለ ያው ያን ያህል ችግር ባይሆንም ማለት እና እንግዲህ አሁን አሁን ከራሴ ጋም ከሀገሪቷ ጋም ከብሬዎቹ ጋም ታርቅ ያለ ምን ምንም ብዙም ያ ሁሉ ጥላች ያበሉት ያ ሁሉ ሆዴ ውስጥ የነበሩ ነገር ዛሬ የለኝም እንግዲህ መብሰል ማለት ይሄ ስለሆነ ማለት ነው ብዬ የምረዳው እንደዛ ነው አሁን በደንብ ሰፋ ርጌ ማሰብ ስለጀመርኩኝ መሪ ለነበሩት ሁሉ በቃ ኢትዮጵያ ውስጥ ለሀብታሙም ለድሃውም ለሁሉም ያለኝ ግንዛቤ ለስ የተስተካከለ መጥቷል እና ይሄንን በደንብ እንድታስተውሉ እፈልጋለሁ አንድን መሪ ስንወቅስ አንድን ፖለቲከኛ ስንወቅስ አንድን ሀገር ስንወቅስ አንድን ማህበረሰብ ስንወቅስ ያው ስሜታዊ ካልሆን ቀስ በቀስ ቀስ በቀስ እያስተዋልን ከሄድን ሚገባን ነገር አለ እውነት ነው ያንገበግባል የኢትዮጵያ ደህንነት እጅግ ነው ያንገበግበኝ ዛሬ ድረስ ያንገበግበኛል ነገር ግን ድሮ የሆነውን ከመውቀስ ይልቅ እኔ አሁን የበለጠ መወቅሶ ማንን ነው እኔን ነው መወቅሶ ማለት ነው እኔ ምን አደረግኩኝ ነው ትልቁ አሁን ራሴን እየጠየኩ ያለሁት እኔ እኔ ኢትዮጵያ የኢትዮጵያ ህዝብ እንዲሻሻል የምፈልግ ሰው ከሆንኩኝ የኢትዮጵያ ወጣቶች እንዲሻሻሉ ምፈልግ ሰው ከሆንኩኝ ከልቤ የኢትዮጵያን ትምህርት ስርዓት ማሻሻል የምፈልግ ሰው ከሆንኩ ምን እያደረግኩ ነው ነው ትልቁ ጥያቄ አሁን ያለው እዚህ ጋር ነው እንግዲህ ነገ ተነጎዲያ ምን አይነት ሀሳብ እንደሚመጣ እርግጠኛ ባልሆንም ማለት ነው አሁን ሪከርድ ማድረገው ይሄ ድምፅም ጭምር ያንን ጥያቄ ለመመለስ የምችላትን ያህል ትንሽዬ ትንሽዬ አሸዋ ምታህል ሀሳብ ማዋጣት ስላለብኝ ነው ኢትዮጵያን አገራችንን አፍሪካን አለምን የተሻለ ከማድረግ አኳያ አንዲት ትንሽዬ ስንዝር ስቴፕ ወደፊት ከመሄድ አኳያ ነው እና እንግዲህ አንዳንዱ ስህተት ምንድን ነው ነገሮችን ማሻሻል ስንፈልግ መጀመሪያ ራሳችን መሻሻል እንዳለብን አናስብም ነገሮችን መቀየር ስንፈልግ መጀመሪያ እኛ መቀየር እንዳለብን አናስብም በብዛት ምንሳሳተው እሱ ነው እኔ ጎበስ ከሆንኩ ከእኔ ጉብዝና ውስጥ ብዙ ነገር ይገኛል እኔ ሀብታም ከሆንኩ ከኔ ሀብት ውስጥ ብዙ ነገር ይገኛል እኔ ያወቅኩ ከኔ እውቀት ውስጥ ብዙ ነገር እኔ አስተዋይ ከሆንኩ ከኔ ማስተዋል ውስጥ ብዙ ነገር ይገኛል ማለት ነው ነገር ግን እኔ ደካማ እየሆንኩኝ ያንን ሀገር አይደለም ኢትዮጵያን ማገዝ ይቅርና ራሴንም አላግዝም እና አሁን አሁን ያለውበት እውቀት አሁን ያለውበት የማስተዋል ደረጃ እንደዛ ነው ይነግረኝ እና እግዚአብሔር ይመስገን እንግዲህ እድሜ ሰጥቶ ጊዜ ሰጥቶኝ እድሎች ሰጥቶኝ እስከዛሬ ነገሮችን ማየት ደረጃ ስላደረሰኝና እንግዲህ ያን መጽሐፍ ስታነቡ ለምሳሌ ምን ይነግራቸዋል ትምህርቴን እንደጨረስኩኝ ነው ትምህርቴን ዴንማርክ ሀገር ትምህርቴ ልጨርስ ትደርስ ወደ ደቡብ ዴንማርክ እጄ ማሳ ላይ ስራ ሰራ ነበረ ብዙ ነገሮች ሰርቼ ብዙ አድካሚ ነገሮች ጉልበት ስራዎች ሰርቼ ምናምን የጉልበት ስራ ሰርቼ ገንዘብ ሳገኝ እንግዲህ ቤት ማጽዳት ስራ ሰርቻ ቀንም ባይሆን ማሳ ላይ ተቀጥሮ የመስራት የአራት ወር ስራ ሰርቻ አለሁ በጣም ከባድ የሚባል የጉልበት ስራ ሰርቻ አለው በእውነት ላብ ልብሴን እኔ እስከ ዛሬ በህይወቴ ኢትዮጵያ በምኖር ሰአት ላብ አልቦኝ ልብሴ ርሶ አውቅም በስራ ብዛት ማለት ነው እዛ ግን ስንት ቀን ሸሚዜ እስኪረስ ድረስ ሰምዜ በላብ ምክንያት ላይ ላይ እስኪጣበቅ ውሃ ላይ ላይ የፈሰሰ እስኪመስል ድረስ ስራ ሰርች አለሁ ማለት ነው እና በዛ ሁሉ ሰርች የማገኘውን ብር ግን በቃ ገንዘብ እንዴት ሰው ገንዘብ ለማግኘት ምን ያህል ርቀት እንደሚሄድ ህገወጥ ስራዎች ሰርች አለሁ ምናምን እና በተለይ ትምህርት ከጨረስኩ በኋላ በጣም የሚገርማችሁ ነገር ምንድን ነው በተለይ ዛሬ ላተኩርበት የፈለግኩት ወደ ሀገር መመለስ የሚለውን ነው እኔ ቤተሰቤ አብረው የነበሩ እግዚአብሔር መስገን እኔ ግዛ ከደረስኩ ልክ ትምህርቴን እንደጨረስኩ ስራ ትንሽ ዬ ስለነበረ ባለቤቴና ልጅ ኔ ጋር ነበሩ ሁለተኛ ልጃችን እዛ ዴንማርክ ሀገር ተወልዳለች ኮፕን ሄርሌው የሚባል ሆስፒታል ነው የተወለደች ቲምቢያ የሚባል አካባቢ ነበረ ምንኖረው እንግዲህ ስለ ኮፕናገን ከተማ እዛ ስለነበረ በተለይ ልጆቼን እዛ ማለ ካስገባው በኋላ ምናምን የነበረውን ነገር ስለ ህፃናት ማሳደጊያ መዋያ ቦታ ስለ ህፃናት መጫወቻ ሜዳዎች ብዙ ነገር ነው የነበረ ለምሳሌ እንደ አባት እንኳን ልጅ እንዳለው ሰው ኮፕናገን ውስጥ የነበረውን ነገር ብነግራችሁ ለህፃናት መጫወቻ በጣም ብዙ ቦታ ነው ያለው ከተማ ውስጥና እና ልጆች አንዱ ከውጭ ሀገር ወደ ኢትዮጵያ መመለስ አንዱ የሚያሳጣችሁ ጉዳይ ለልጆቻችሁ እንኳን ጥሩ መጫወቻ ቦታ አታገኙ አዲስ አበባ ውስጥ የሆነውን ነግራቸዋለሁ ትንሽ ቆቼ እና ከዴንማርክ በጣም ደስ የሚለው ነገር ለሰው ልጆች ያላቸውን ክብካቤ ለሰው ልጅ ያለው ክብር ባንዲራ ያለው ትርጉም እንዴት ብዬ ልንገራቸው አንድ ሰዎች ያጋንናሉ አንዳንድ የውጭ አገር ያለ ሰው የሆነ የሌላውን ሰው እንደማይወዱ ምናምን እንደዚህ ተጋኖ ሲወራ ልንሰማ እንችላለን ነገር ግን እነት ከልቤ ነው ነግራችሁ ኔ ኦል ማለት ነው አብዛኛውን ባየው ልክ ጣም አሪፍ ሀገር የሰው ልጅ በደንብ የሚከበርበት እና ለሚሰራ ሰው ሁሉ ጥሩ መበረታቻ ያለው ነገር ግን ያው ህዝቡን እንድትመሳሰል ይፈልጋል ቋንቋ ስታወቅ የበለጠ ይመችሃል ምናልባት የሀገርህን ባህል ምናምን ለማድረግ ብዙ ላይመች መች ይችላል እንጂ ዴንማርክ በነበርኩ ሰዓት በእውነት ነው ምላችሁ በጣም ብዙ በተለይ ቤተሰብ ምጥቼ ሁለተኛ ልጄ እዛ ከተወለደች በኋላ የነበረው ነገር በጣም የሀገሪቷን የበለጠ ዴንማርክን የበለጠ እንዳውቅ ነው ድል የፈጠረ ይብልኝ ትንሽ እዛ ሆኜ የነበረኝ ችግር ምንድን ነው ኦነስሊ ስፒኪንግ አሁን ይሄ ላይ በዚህ ልክ መጽሐፉ ላይ ላታየው ትችላላችሁና መረዳ ምንድን ትንሽ የሆነ ኢሞሽናሊ ስቴብል አልነበርኩም እንዳልኳችሁ አንደኛ እንደተመረኩ ስራ አላገኘውም ስራ ጥቼ የተወሰነ ጊዜ ቆይቻ ስራ ቢኖርም እንኳን የስራ ሁኔታ በጣም አድካሚ ስራዎች ስለነበሩ በተዳሪዮትን ማኔጅ ማድረግ አንድ ነገር ነው ኢትዮጵያ ያሉትን ቤተሰቦች መደገፍ ሌላ ነገር ነው ስራውን ማኔጅ ማድረግ ቤተሰቤን ማኔጅ ማድረግ የሶስቱ ተደማምሮ ትንሽ ስትረስድ አይነት ነገር የሆንኩና የሆነ አይኮሽን ያለውን በዛ ሰዓት የነበረኝ ሜንታል ልዝብ ሁኔታ ራሱ ብዙ ኮሽን ማድረገው ነገር አለኝ የተረጋጋው ስላልነበረ ማለት ነው እንደዚህ ገኖ የወጣ ነገር ባይኖረኝም ትዝ ይለኛል እንደዚሁ በ አንዳንድ ከእንቅልፍ ክስ በጣም ደብሮ ተናድጄ የምነሳበት ጊዜ እንደነበረ ትዝ ይለኛል ብዙ ጊዜ እንደዚሁ ሄድ መጨነቅ ምናምን የራስ ምታትፈም ነገሮች ያዘወትሩብኝ እንደነበረ አልፎ አልፎ የባሰ ባልለውም ብቻ ባህሬ ግን በጣም ጥሩ አልነበረም በአጭሩም ለብዙ ሰው ባልናገርም ሰዎች ላይ ላይ ባያዩትም እኔ በቅርብ ያሉ ሰዎች ያውቁታል ከሁሉ በላይ ባረቤት የታውቀዋለች የነበረውን ነገር እና ዝም ብዬ ራሴን ሳይ ቲንክ ዛቶ ዘወረስ ታይም በህይወቴ በጣም ጥሩ ያልሆነ የስሜት ደረጃ የነበርኩበት ጊዜ ቢኖር ልክ ትምህርቴን ጨረሼ ምናምን ትንሽ ጊዜ የቆየባቸው ጊዜያት ዛ ዴንማርክ በጣም ጥሩ ያልነበሩ ጊዜያት ነው የነበሩትና ግን የሚገርመው ነገር ደግሞ በጣም ትልቅ ነገር ደግሞ እንደ ቤተሰብ ተሰባስበን ሁለተኛ ልጅ ወልጅ ብዙ ነገሮችን ደግሞ ዘሚን ታይም እያረኩ ነበረ ና ተደበላለቀ ስሜት ነበረ ኒይስ ወደ አገር ቤት መመለስ ወደ ኢትዮጵያ መመለስ ጋ ላያየዝላቸው እና እንደው ረዘም ይላላጭ ይህቱ ዚጋ መጽሐፉን ስታነቡ ይገባቸዋል በቅርብ ጊዜም ሪቫይዝ የተደረገውን መጽሐፍ ታገኛላችሁ ለጽሁፍም እንግዲህ ሀርድ ኮፒም እንዲደርስ ለማድረግ ሞክራሉ እንደዚሁ መቅረት ስለሌለበት ማለት ነው ሰዎች ሀርድ ኮፒም ስለሚያስፈልጋቸው እና አስተዋልኩት ነገር ምንድነው ወደ አዲስ አበባ ገና ለመመለስ እናቅድ ራሱ ቀላል አይደለም ቤተሰብ ማንቀሳቀስ ማለት ነው በጣም ብዙ አስቸጋሪ የሚባል ጊዜ ነው ያሳለፍ ነው ከዛ መጣን ኢትዮጵያ አዲስ አበባ ደረስን አዲስ አበባ እንትን መብራት አይል ኮንዶሚኒየም መጀመሪያ ጎተር አካባቢ ነበር ከዛ ወደ መብራት አይል ኮንዶሚኒየም ቤት ተከራየን ኮንዶሚኒየም ነበር የተከራየ እና የሚገርመው ነገር አላማዬ እንግዲህ የነበረው ወደ ኢትዮጵያ ስመለስ የራሴ ቢዝነስ ይኖረኛል የሚል ሀሳብ ነበረኝ እና ትንሽ ዝቅ አርጌ አይቻለሁ ኢትዮጵያን የቢዝነስ ሁኔታ ማለት ነው በቀላሉ ቢዝነስ የሚሰራ መስሎኛል ቢዝነሱን ሊጀምር አልቻልኩም ቤት ለመከራየት ምናምን አስበን ሱቅ ስንጠይቅ የሚጠይቋቸው የስድስት ወር ቤት ኪራይ እንድትከፍሉ ነው በአንዴ አንዳንዶቹ የአመት ክፈሉ ይሏቸዋል ከዛ ብሩን ስናየው ኦማይ ምንም አይሞከርም ማለት ነው እኛ ባለን ገንዘብ ቤት ተከራይተን ሱቅ አዲስ አበባ ሶቅ ተከራይተን የምንነግድበት ሁኔታ ምናምን ብዙም ፕራክቲካል አልነበረም እና በነበረችኝ ትንሽዬ ብር እዛ ዘይት ቢሾፍቱ ቤት መሬት ገዛን እና የገበሬ እንደዚህ የሆነ የከተማ ቦታ ህጋዊ የሆነ መሬት ገዛን ከዛ እዛ ቤታችን እንሰራን እንዳን እስራኤል ወደ ዋሳ ተመለስኩኝ ግን እዛ የሆነውልን የሆነውል አሁን ምንድን ነው ትንሽ ውጭ ሀገር ኖራችሁ ልጅ ወልዷችሁ ምናምን ወደ ኢትዮጵያ ስትመለሱ ለራሳችሁ ሀገር ትንሽዬ የውጭ ዜጋ ትሆናላችሁ ላይክ እኔ በዛ ሰዓት እንግዲህ አምስት አመት ዴንማርክ ሀገር ኖሬ ስመለስ የተወሰነ ነገር እንደ የውጭ የውጭ ሰው እየሸተትኩ ነው የነበረው በአኗኗሬ በምፈልገው ነገር በምፈልገው አኗኗር እና ምንፈለግኩኝ መብራት ይም ኮንዶሚኒየም ትዚ ለኛል መብራት ይል ውስጥ የህፃናት መጫወቻ እዛ ሁሉ ኮንዶሚኒየም አካባቢ ቆንጆ መጫወቻ ግን የላቸውም ህፃናት ቢያንስ ይዋዥ እንኳን ልጆች የሚጫወቱበትን ሲያጡ በጣም ተናደድኩ ማለት ነው ተበሳጨውና ከዛ በኋላ ህጄ አጠና ገዝቼ ገመድ ገዝቼ ምናምን እኔ ራሴ ልሰራላቸው ለልጆቹ የኔ ልጆችም ይጫወቱበታል ሌሎችም ይጫወታሉእና አንዲት አንዲቱ እንኳን ብሰራ ብዬ የተከራየ ነው ቤት አካባቢ ነው ነገራችሁ መብራት አይልኮ እንደሚኔም መጫወቻ መስራት ጀመርኩኝ ከዛ በኋላ አንዲት ሴትዮ መጡ እና ምን እየሰራህ ነው አሉኝ ማለት ነው ለህፃናቱ መጫወቻ የሚሆን ጅዋዥ ወይ እዚህ ጋር ልሰራ ነው አልኳቸው አሁኑኑ መጋምላክ እንድታቆም አሉኝ ማለት ነው እንዴ አራኔ መርምትኑን ፈልጌ አይደለም ለቢዝነስ አልጠቀመውም ልጆች የዚህ ህንፃ ላይ ነው የሚኖሩት እና ብሎኩ ጋር ብዙ ህፃናት መሬት ላይ ዝም ብሎ መጫወቻ ሌለ ቦታ ስለሚሯሯጡ እዚህ ለህፃናቱ ቆንጆ መጫወቻ ልሰራ ፈልጌ ያለው እና እንም ወጪ አትከፍሉም በፈለግን ሰዓት ይነሳ ከተባለ እናነሳለን ግን ልስራውና ቢያንስ ለአንድ ሳምንት ይጫወቱ ስላቸው በተአምር አሉ ለምን ብዬ ብጠይቅ እንደዚሁ እየሰሩ ነው በኋላ መሬቱን ካልወስር ነው እና መሬቱን ልትወስድ ነው በዘዴ አሉኝ ማለት ነው እራል ውስድ ምንም እዚ እኔ እኮ ከላይ ነው ምኖረው ተከራይቼ ነው ምኖረው በተአምር አይሆንም አሉኝ ማለት ነው ረ ለልጆቹ መጫወቻ ኮ ያስፈልጋል እዚህ አካባቢ ልጆች ቤት ውስጥ ተዘግቶባቸው ከሚውሉ ቢያንስ ቤተሰብ ባለ ጊዜ ወጣው ብለው እዚህ ጋር እንዲጫወቱ አይሆንም አቁም አንተ ከየት መተ ነው ማን ነው ይህንን ተቆርቋሪ ያደረገ የተናገሩኝ ላፊ ብዛት ትልቅ ሰው ናቸው እንግዲህ ያንን ያሉኝ ማለት ነው እና ወይ አልኩኝ እሺ እና በጣም የሚገርመው ሌላ ደግሞ ሟለ ህጻናት አይደለም ትምህርት ቤት አካባቢ ልጅ ላይ ሆነውን ነው ምነግራቸው እንግዲህ ፕራይቬት ስኩል አቅማችን በፈቀደው የግል ትምህርት ቤት አስገባናት ከዛ እንግዲህ ከውጭ ስትመጣ ልጄ ታላቋ ልጄ ትንሽ የዛ ነገር ባህል ወስዳለች ምናምን በባህሪዋ ፈጠን ያለች ናት አትፈራም ሰውን እንደገና ኮንፊደንስ አላት እና ተግባቢ ናት ጥያቄ ከመጠየቅ ወደኋላ አትልም እና ነግር አደራ ልጄ ገና አሁን እየመጣይ ስለሆነ ከሌላ ሀገር ትንሽ ቀስ ብላችሁ ሀገር አለማምዱልኝ እንትን እንዳትሉ እንዳታስደነግጡብኝ አደራ ቋንቋን በደንብ ገና አማርኛም ትንሽ እየሰባበረኝ ስለሆነ ምናምን አልኳቸው እሺ አሉኝ ዳይሬክተሩን አደራ ብዬ ነው ንትን ያረኩት ማለት ነው ከዛ አንድ ቀን መተዋታል ልጄን ገርፈዋታል እና አስተማሪው ገረፈኝ ነው ገረፈች ብላ ነገረች ማለት ነው ኋላ ይሄ እጇ ላይ መልክት እስኪሆን ድረስ ነው ከኋላ የመጧት በስክሪፕቶ ቀፎ መሰለኝ ጥን ያረችው እና በጣም ተበሳጨች ሄድኩኝ እና ምንድነው እሷን አላገኘው ይመስለኛል ሄጄ አጣሁኝ እንደገና ንያት መሰለኝ ሄደችው ሁለተኛ ጊዜ ኤኒዌስ የተባለው ምንድነው ልጅህ ለአማርኛ ቋንቋን ትንቃለች ወይናቴ እና በአማርኛ ክፍለ ጊዜ ስዕል ትስላለች አለች ማለት ነው መምህርቷ እሷ ደግሞ ስዕል ለምንድን ነው የሳልሽ ስትባል ስዕሉን ስዬ ላው ላይ በአማርኛ የስሜት ዋሳቶችን አይን ጆሮ አፍንጫ ምናምናም በአማርኛ ልጽፍበት ነው ያለች ማለት ነው እና እንደዚህ አይነት ነገር ሁሉ ይገጥማቸዋል እንግዲህ በዛ ሰዓት ይህ ምን የኢትዮጵያ የጥምርት ስርዓት ማለ ህጻናት አካባቢ ታች ላይ ያሉትን ልጆቻችንን የምናሳድግበት መንገድ እና ትንሽ እንግዲህ ከሌላ ሀገር የመጣ ህፃንን ትንሽ እሷ አልፈራችም ለምሳሌ ቢሮም እየሄደች ዳይሬክተሩን ታወራዋለች ምናምን እና ዳይሬክተሩንም ስታወራ የሆነ ወይማናት ቀበጥቄትን ነው የመጣቸው አይነት ይመስለኛል እና እንደዛ አይነት ስሜትም ሰማሁ የአንተ ልጅዬ ቢሮ ቀጥታ መምራን ቢሮ ትገባለች እንግዲህ ታውቃል ዳይሬክተሩን ጭምር ነው የምታናግረው እየሄደች መምራንን አትፈራም አታከብርም አይነት እኛ ሀገር እንግዲህ ሰው ሰላም ብሎ ማውራት ሰውን ማናገር እንዴት ነ ማለት ያው እኛ ስናድግ መምራንን እየሸሸን መምራን ሲኖ ቢመጡ ወደዛ የዞርን አይነት ነገር ስለሆነ ማለት ነው እና እንዲህ አይነት ነገሮች ሁሉ ኤክስፒሪንስ ታደረጋላችሁ ልጅ በተለይ ውጭ ሀገር ልጅ ይዘ ልጅህን ውጭ ሀገር አስተምረ መልሰ ኢትዮጵያ ስትመልስ ማህበረሰቡ አንዳንዴ ሁሉም ሰው ላይሆን ይችላል እንግዲህ ሁሉ ሰው አይደለም እንትን የሚያደርገው የሚያስቸግረው ግን አልፎ አልፎ እንደዚህ አስተናጋጅ ያልሆነ በጣም አዳዳጅ የሆነ ነገር ይገጥማቸዋል ይሰለጥናል ብላችሁ የምትጠብቁት ነገሮች ሳይሰለጥኑ ይቀራሉ በተለይ መንግስት ቤት አካባቢ ያለው መጎተት አብዛኛው ሰውም ኮምፕሌን ያደረጋል ግን እንደና ውጭ ሀገር ቆይቶ የሚመጣ ሰው በቃ በየቀኑ ችግር ማውራት ማለት ነው በቃ በአጭሩ እንዶ ባሳጥረው የገጠመኝ የነበረው ነገር ምንድነው በየጊዜው ችግር ነው ማውራው ምክንያቱም ለሌላው ሰው ሰላም የሆነው ነገር ለእኔ ሰላም አይደለም ማለት ሁሉ ቦታ ክፍተታ አለው ማላየው ነገር ማያናድደኝ ነገር የለም በራሴ ምናደዳለው ምናምንና ትንሽ ቀበጥም ያረጋችሁም ነገር አለ ይሄ መጀመሪያ ያ ያልክ በታክሲ ከመሰለፍ በኮንትራት መሄድ ምናምን ለአዳ መከራየት እንደዚህ ምናምን ብሯ ደግሞ ልቅ ነው የምትለው ማለት ነው ከእጃችሁ ላይ እንደ ንፋስ ነው ልቅ ብሎ መሄደው እና ብር ቶሎ እያለቀ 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 መጣ እና እንደዚህ አይነት ኮንፊዥን ውስጥ ይ ለምናለ ባልሄድኩ ኖሮ ምን አለ ኢትዮጵያ በኖርኩ ሁሉ ያስብላችኋል ማለት ነው አንዳንዴ እና ኤንዌይስ ወደ ኢትዮጵያ ስትመለሱ እንግዲህ አንዳንዱ አንደኞቼ የታመም ሁሉ የሚመስላቸው ሰዎች አሉ ኢትዮጵያ መመለስ ወደ ውጭ ስትሄዱ ሰዎች የሚደሰተውን ያህል ብዙ መልካም ዜና የምታዩትን ያህል ወደ ሀገር ውስጥ ስትመለሱ አንፎርችኔት ብዙ ሰው ሰለብሬት አያደረግም ያ ሁላችንም ውስጥ የሚፈጥረው ስሜት አለ ውጭ መሄድ ማለት በቃ እንዳለ ድህነትን አስቀርቶ ምናምን ማአት ብር ይዞ መምጣት ነው ብሎ የሚያስቡ አሉ ብዙ ጓደኞች የዛ ኢትዮጵያም የነበሩ ያው እንግዲህ በተለያየ መንገድ ክሊክ የነበራቸው ናቸው ልትሉ ትችላላቸው የተለያየ ብዙ ብር ይዘው የጠበቁኝ ጓደኞች አሉ። በትንሽ እንትን የነበሩ ሰዎች ያው እንዲ ሲስተሙን መታወቁት ነው እሱን አልነግራችሁ ከስለ ገንዘቡ አደለም እኔ ግን በቃ ውጭ ከዴንማርክ ወደ ኢትዮጵያ ሰመጣ ትልቁ ይዞ የመጣሁት ነገር የነበረው ምንድን ነው ቁጭት ሀገር ላይ የመስራት ጉጉት ምችላትን ያህል የመሞከር ጉጉት በጣም ነ ከኢትዮጵያ ወደ ዴንማርክ ሲሄድ መምህርነት እንኳን እየናፈቀ የነሄድኩት ገና ረዳት መምህር ነበርኩና ጋዋን መልበስ ራሱ ለእኔ ብርቅ ነበረና ያንን ሁሉ በቃ የተማርኩትን ለተማሪዎች የምነግርበት አጋጣሚ ይናፍቀኝ ነበረ ቁጭቴን የምወጣበት አጋጣሚ ይናፍቀኝ ነበረና የዛም ደግሞ ቀላል ብዬ ያልኩት ነገር መጽሐፍ መጽሐፍ እንደዚህ በጎ አድራጎች ስራ መስራት ምርምር ላይ መሳተፍ ምናምን ነው እንግዲህ አዋሳ ዩኒቨርሲቲ ያላችሁ የምታውቁኝ ሰዎች ምን አይነት ሁኔታዎች እንደነበሩ ታውቃላችሁ እግዚአብሔር መስቀን ሁሉ ነገር በምክንያት ነው የሆነው በጥሩ ሁኔታ ነው የሆነው እና አዋሳ ከተመለስኩ ጊዜ ጀምሮ በጣም አሪፍ ጊዜ ነበረ የልጆቼም ቀስ በቀስ እየለመዱ እየለመዱ አማርኛቸው በጣም አሪፍ ሆነ እና ትንሹ አልተቸገረችም ትንሽ ሄሉ ነበረች ሁሉ መጀመሪያም ዴንማርክ ስትመጣም እንግዲህ በስድስት ወር ነው አማርኛ ትታዴን የለመደችው ከዛም ኢትዮጵያ ስንመለሱ በጣም ጎበስ ስለሆነች ፈጣን ስለሆነች ምንም አልተቸገረችም አእምሮዋ በጣም ፋስት ነው እና ሁሉ መስገን አንዱ አለኝ ብዬ እኔ በዮቴ ውስጥ በጣም የምተማመነው ነገር ቢኖር አምላክ የሰጠኝ የልጆቼ በተለይ የሊና በዛ ሰዓት በዛ ሁሉ ውስጥ በብዙ ችግሮች ውስጥ አልፋ ግን አእምሮዋ የሚገርም የማስተዋል አቅም ያላት ልጅናት እና ለዚህ ሁሉ አምላክን በጣም ነው አመሰግነው እና ሁሌ ራሴን መጠየቀው የነበረው ይሄ ማህበረሰብ እውነት ትክክለኛ ቦታ ነው ወይ ልጅን ለማሳደግ እያልኩ ተደጋጋሚ ራሴን ጠይቅ ነበረ እኔ ትክክለኛ አባት ነኝ ወይ በዚህ ሰዓት በዚህ ሀገር ውስጥ ምን አይነት ሰው ነው ልሆን የምችለው ደስ ብሎኛ ያላለኝ ምና ምላቸው ብዙ ማስባቸው ነገሮች ነበሩ እና ኒይስ ከዛ ዴንማርክ እንግዲህ አዋሳ ተመለስኩኝ አዋሳ ተመልሽ ቤት ያው ቤት መበስራት ረገድ ቤቶች አካባቢ ቤት መሬት አካባቢ ምናምን ያየውት ነገር ልነግራቸው አልችልም ት የራሱ አንድ መጽሐፍ ይሰራል እዛ ጋ ኢትዮጵያን በተለይ የህግ ሴክተር የኢትዮጵያን አጠቃላይ ህግ ነገሮች የሚሰሩበትን ነገር ማት የታዘብኩት እጅግ የታዘብኳቸው በጣም በግለሰብ ደረጃ ብዙ አይነት ነገር ደካማ ነገር ልታዩ ትችላላችሁ ግን አንድ ነገር ደግሞ ህግ ሆኖ ከተጻፈ በኋላ ምንም ቢሆን የተማሩ ሰዎች ነው እዛ ቦታ ላይ ያሉትና በዛ ልክ ደግሞ ክፍተት ሲታይበት በጣም ይገርመ ነበረ ለምሳሌ ባንክ አካባቢ ማየው የነበረው ነገር እንዴት የእኛ ሀገር የባንክ ስርዓት ግን ይህን ያህል ከዓለም አቀፍ ባንክ የራቀ ሆነ እውነት የእኛ ሀገር የባንክ ሰራተኞች ይህን ያህል ዓለም አቀፍ አሰራር ሳይገባቸው ቀርቶ ነው ወይ ብዬ ማት የጠየኳቸው ነገሮች አሉኝ ማለት ነው ማያልቅ ነገር እና ኒይስ እንግዲህ ዩኒቨርሲቲን እንኳን በሚመለከት እንዲሁ ከዩኒቨርሲቲም ጋር በተያያዘ ብዙ ያየዋቸው ነገሮች አሉ ከተመለስኩ በኋላ እንግዲህ ላይክ ዲፓርትመንት ሄድ ትዝ ይለኛል በጣም ዲሞክራቲክ የሚባል አይነት እንትነኝ እኔ በባህሬ እኔ ሰውን ማስጨንቅ አይነት ሰው አይደለሁም ማንም የምታውቁኝ ሰዎች ተማሪዎች የታውቃላችሁ ከኔ ጋ የሰለጠናቸው ሰዎች ታውቃላችሁ እኔ በባህሬ ስላይክ ላላ ያልኩ ሰው ነኝ እና ብዙ ነገር ስትራክቸር አይነት ሰው አደለውም ነገሮችን ላላ አድርጌ መስራት መወድ ሰው ነኝ እና ማንም ቀለል አድርጎ ነገሮችን ቢያናገረኝ ቢሮዌ በማንኛውም ሰዓት ሰው ቢገባ መንገድ ላይም ቢጠይቁኝ ዋሬቨር አይደው ማይንድ ስብሰባም ሲደረግ በጣም ላላ ያለ ነገር ነው ማድረግ የነበረው ከመምራኑንም በጣም ነፃ እንዲሆኑ ለማድረግ ሞክር ነበር እና ብዙ ጊዜ መምራን የሚሰጡኝ የነበረው አስተያየት አንተ ለኢትዮጵያ አትሆንም እንተ በጣም ነፃ የሆነ ነገር ታደረጋለ ኢትዮጵያ ህዝብ ደግሞ ኢትዮጵያ ነገሮች በዲሞክራሲ ሳይሆን ትንሽ በመቆጣት በመቆንጠጥ ሀይል በማሳየት ነው ስራ የሚሰራው የሚል በጣም በተደጋጋሚ አስተያየት ይሰጠ የነበረ እንግዲህ ዩኒቨርሲቲ መምርን ነፃ ካላረግ ዩኒቨርሲቲ መምር ላይ ካቆነጠትክ ማህበረሰብ ላይ ምልታረግ እንደምትችል አስበው እና ሁሌ ያን ራሴ የሚጠይቀው የነበረው የዩኒቨርሲቲ መምህራን ጋር ተማሪዎችን ማስተዳደር እንደዚህ አስቸጋሪ ከሆነ ሌላ ቦታ ምን ያህል ይከብዳል የሚል ነው በጣም ብዙ ማውቃቸው ነገሮች ስላሉ እና ኒስ ብዙ ነገሮች ራሴን ስጠይቅ ብዙ ነገሮች ሳገናዘብ የነበርኩበት ዛሬም ድረስ በዛ ነው እና እንግዲህ አዋሳ ዩኒቨርስቲ ከተመለስኩ በኋላ በጣም በሚገርም ሁኔታ ይህንን መጽፉ ላይ ላታዩ ትችላላችሁ ለዚህ ነው ሶስተኛው ሪቫይዝ የተደረገው መጽሐፍ የሚኖረው የፖለቲካ ምናም ነገሮች የንካካቸው ነገሮች አሉ እዛ ሁለተኛው ክፍል ውስጥ ሶስተኛው ትም ላይ እነሱ እነሱን ቀንሳለው እንደገና ማስፋት መፈልጋቸውን ነገሮች አስፍቼ ዛሬ ያለውበትን የማሰብ እና የማስተዋል አቅም የሚያሳይ መጽሐፍ እንድታነቦ አርጋሉ በተለይ በተለይ ከኢትዮጵያ ወጣቶች ጋር የተያያዙ ነገሮችን በመንገር አሁን ያለንበት የኢትዮጵያ ወጣቶች ለመጀመር ምን ደረጃዎች ውስጥ እንዳለፈ ምን ምን ስንሰራ እንደነበረ በተለይ ኔ ለወደ ኢትዮጵያ ወጣቶች መንደርደሪያ የሆነኝ አዋዛ ዩኒቨርሲቲ ውስጥ በነበርኩ ሰዓት የሰራዋቸው ፕሮጀክቶች የሰራቸው የተለያዩ ባለድርሻ አካላት ጋር የሰራቸው ስራዎች አሉ ከነኛ ውስጥ አንዱ ለምሳሌ ከዴንዋ ከኔዘርላንድ ሀገር ጋር አንድ ትልቅ ፕሮጀክት አልነበረኝ ነበረኝ አንድ ሚሊዮን አካባቢ ዩሮ አንድ ነጥብ ሶስት ሚሊዮን ዩሮ የነበረው ፕሮጀክት ነበረኝ ለሐዋሳ ዩኒቨርሲቲ አቅም ግንባታ ፕሮጀክት ነበር ሙሉ በሙሉ ራሴ የጻፍኩት ብዙ ነገሮቹን በቃ በዋና ትን ተዋናይነት ልትሉ ትችላላችሁ ግንባር ቀደመ የሰራውት ስለሆነ አፌ ሞልቼ መናገር የምችለው ነው ብዙ ነገር የተማርኩበት ብዙ ነገር ያየሁበት አጋጣሚ ነው እንግዲህ አንድ ሚሊዮን ዩሮ ማለት አነጥብ ሶስት ሚሊዮን ውሮ ቀላል አደለም እዛ ላይ እኔን ጨምሮ አራት ፒኤችዲ ተማሪዎች መምራን የሚሰለጥኑበት በኬሚስትሪ ላብ አናልስስ የሚሰራ አንድ ችፒኤልሲ የሚባል አምስት ሚሊዮን አካባቢ የሚሆን ማሽን የገዛንበት ብዙ ስራ የሰራን ነበር የሰራንበት አጋጣሚ ነበር ያ በዛ መሀልም ብዙ ነገሮች ክፍተቶችም ነበሩ በደንብ የማውቃቸው ግልጽ። ስለ ኢትዮጵያ ብዙ ነገር ያየውባቸው ነበሩ እዛ ላይ ከሌላ ሀገርም ጋር መስራት ምን ያህል ቻሌንጅ እንዳለው ያየውበት አጋጣሚ ነው እንደገና የሴፍቲ ኔት ጋር በተያያዘ ከወርሌ ዲቪዥን እና ከኤፍፕሪ ጋር እንደውም እዚሁም 7ት50 የአሜሪካ ዶላር ያለበት ፕሮጀክት እዛ ላይ ሁለት ፒችዲ ተማሪዎች ነበሩን እና እንግዲህ ዶክተር ዘላለም እና ዶክተር አንቻሞ አዋሳ ዩኒቨርሲቲ ኒትሪሽን ዲፓርትመንት የተማሩበት ፕሮጀክት ማለት ነው በዛ ፕሮጀክትም እንግዲህ አንድ ሃርድ ቶፕ መኪና ተገዝቶ የመጣበት የነበረው ተመልሶ ቢወሰድም ሁለት ተማሪዎች የተማሩበት ብዙ አይነት ነገሮች ያየንበት እና መአት የተማርንበት አጋጣሚ የነበረው ሌሎች ፕሮጀክቶችም ነበሩኝ ቀስ በቀስ እንግዲህ የኢትዮጵያ ኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት የሚለው የበጎ አድራጎት ስራ ተጀመረ ማለት ነው የተጀመረው ሀሳ ያው እዚህ አሜሪካ በነበርኩ ሰዓት ነው መጥቼ ስለነበረ ሶስተኛ ጊዜ ነው አሜሪካ ሀገር የመጣሁትና እንግዲህ ብዙ ነው ከዚህ ጋር አብሬ የምልክላቸው ቪዲዮ አለ አደራ እነኛን ቪዲዮች እንድታዩ በዚህ አጋጣሚ አደራ አላቸዋለሁ ላላዩት እንድታደርሱልኝ የመጀመሪያው የአሜሪካ ጉዞ ወቅት ከዶክተር አለሙ ጋር ያደረግነው ኢንተርቪው አለ ምሽጋን ላይ ያንያንም እንድታዩ ፈልጋለሁ እንግዲህ የትምህርት አለም ቀላል ነገር አይደለም እኔ የሰው ልጅ አምላክ መጀመሪያ ይፈጥረናላል ከዛ በኋላ ደግሞ ድጋሜ በእውቀት ድጋሜ መፈጠር አለብን ብዬ አምናለው እና ዳግም ውልደት ይባላላል በሰው ዝም ብሎ ስለተወለደ ብቻ ሳይሆን ለምሳሌ በደንብ አውቆ ፈጣሪውን አምላኩን አውቆ ንሳ ገብቶ ወደ ክርስትና ህይወት ባሉት በሚያምነው እምነት ወደ መንገድ የሚመለስበት ዳግም ህይወት ዳግም ውልደት ስለሚባል ለእኔ የሳይንስ እውቀት ሁሉም እውቀት አምላክ የሰጠን ስለሆነ የበዛ ልክ ነው ማየው ምንም እውቀት ከእግዚአብሔር ውጭ ስለሌለ መድኃኒት የሚሰሩትም አውሮፕላን የሰሩትም ሁሉንም ነገር የሰሩት ጭንቅላት የሰው ጭንቅላትን ተጠቅመው ስለሆነ ከማዕድንም ቢቆፍሩ አምላክ የሰራው ማዕድን ስለሆነ መልኩን ነው የሚቀይሩት እንጂ ሙሉ በሙሉ ስለማይፈጥሩት ከሆነ ነገር መነሻ ስለሚያረጉ ከሁሉ በላይ ደግሞ የሰው ልጅ ጭንቅላት ይሄ ሰዎች ላይኛ ያለን አእምሮችን የሰው አእምሮ እግዚአብሔር የፈጠረው ስለሆነ ሁሉም ነገር ሰው የሚፈጥረው ነገር ሁሉ በእግዚአብሔር ነው የተፈጥረው ስለዚህ ሁሉም የእግዚአብሔር ጥበብ ነው ባይ እና ስለዚህ ለእኔ ቀይጭን መጠቀመ ማለት ነው አለማዊና ሳይንሳዊ ዘመናዊ እውቀት ለእኔ አንድ እውቀት ናቸው እንጂ የተለያዩ እውቀት አይደሉ እና በዛ ልክ ስለሆነ ነገሮችን ንማየው እንግዲህ ብዙ ነገር ነው ያለው እና ስለ ኢትዮጵያ በተለይ ኢትዮጵያ ላይ ጊዜ ወስደን እንዞ እንደነጋገራለን ይሄ መጽሐፉ ላይ የለም። በሚቀጥለው ክፍልና ለዛሬ ይሄን ያህል ይበቃችኋል እንግዲህ ውጪ ሄዳችሁ ውጪ ተምራችሁ ወደ ሀገር መመለስ ውጭ ለመኖር ስታስቡ በጣም ከባድ ውሳኔ እንደሆነ ማወቅ አለባችሁ ወደ ውጭ መሄድ ደስ ቢልም አብዛኛው ሰው ያው ደስ ብሎት ነው መሄደው የሚያመሰግናችሁ እንኳን ደስ ሰው ብዙ ነው ያለው ጎበዝ የሚል ሰው ብዙ ነው ያለው አገር ውስጥ ስትመለስ ግን እንግዲህ እኔ እስከደረስኩበት ጊዜ ድረስ ብዙ ሰው ያንን አያበረታታም ነበር አብዛኛው ሰው የሚለው የነበረው እኛ ትተን መሄድ የምንፈልገው ሀገር ላይ እንዴት ተመልሰ ትመጣለህ ነው በጣም ከባድ በጣም ከባዱ ጊዜ እኔ እንግዲህ ያው ድሪም ስለነበረኝ ህልም ስለነበረኝ ህልሜ ደግሞ እኔ በኩራዝ ነው ድሮ የተማርኩት ልንገራችሁ በጣም በችግር ነው የተማርኩት ሊስትሮ ነበርኩኝ በኩራስ ፋኖስ እንኳን መግዣ ብራ ጥቼ በኩራስ ተምሬ እንደዛ አይነት ከባድ የሚባሉ አንዳንድ ቀን ምግብ አጥቼ ርቦኝ የተማርኩትን ትምህርት ዝም ብዬ የሆነ ቦታ ቁጭ ላረገው አደለም የተማርኩት አላማ ነበረኝ ያ አላማዬ ደግሞ ምንድን እኔንም ቤተሰቦቼን ወንድሞቼን እህቶቼን አካባቢን አገሬን ከችግር ውስጥ ለማውጣት የሚያግዝ እንደዚህም ደግሞ ለዓለምም የተሻለ የሚያረግ በሚል ነው የተማርኩት ዝም ብዬ ቀለል አድርገ የተማርኩት ነገር አደለም የሚገባኝን ያህለ ትምህርት ብዙ ዋጋ ከፍ ያለው ብዙ ደክም ያለውና ያ እውቀት የሆነ ነገር ሳያመጣ ቢቀር እኔ ደስተኛ ሰው መሆን አልችልም ማለት ነው በአጭሩ ከእኔ ከማንነቴ ጋር ከፍቃዱ ከመሆን ጋር የተያያዘው የተማርኩትን ነገር የሆነ ነገር ላይ መጠቀም ነው በምጠቀም ሂደት ነው ልጆቼ ቤተሰቤ ወንድሞቼ እህቶቼ እናት አባቴና ሀገሬን ማግዘው አለምን አግዘውና ና ለዚ ደግሞ ያለው አለም ሀብታም የሆን ሀገር ላይ የበለጠ ሀብታም እንዲሆን ሳይሆን የእኔ እውቀት የበለጠ የሚፈለግበት ቦታ ላይ ማገዝ የሚል ህልም ነበረኝ ለዛም ወደ ኢትዮጵያ የተመለስኩት ያን ያህል ሀብታም እኔ ሀብት ሳልፈልግ ቀሪቼን ያን ያህል አገር ወዳድ ለመሆን ምናምን አለም ብዙ ሰዎች ያኔ በዛ ሰዓት ኢህአዲግ ነው የነበረውና እዚህ ለኛል መጽሐፍ ወደ ኢትዮጵያ ስንልክ የመንግስት ደጋፊዎች ናቸው ብለው የሚያስቡ ነበሩ አንዳንዶቹ ሀገር ለማሰደብ ነው የሚሉ ነበሩ እንደ ቅድም ባለፈኛው ክፍል ላይ እንደተናገርኩት ያው ኢትዮጵያ ስታውቁ አብዛኛው ማህበረሰብ በጣም ሸውራራ የሆነ ሸውራራ ብለው ነው የሚገልጽም በጣም ደካማ የሆነ የፖለቲካ እይታ ስላለን አንዳንዴ ሁሉንም ሰው በፖለቲካ ሀሳብ ልክ የማውረድ ዝቅ የማድረግ ነገር አለ ማለት ነው ምንም እንኳን እኔ ብዙ ኢኮኖሚ ባይኖረኝም ምንም እንኳን እኔ ሀብታም ከሚባል ማህበረሰብ ባልመጣም ግን በጣም ራሴን የማከብርና በጣም ትልቅ እልምና አላማ ያለኝ ሰው እንደሆንኩኝ በዚህ አጋጣሚም ደግሞ ሌሎቹም ሰው እንዲያውቁ ስለመፈልግ ማለት ነው እና አንዳንድ በጥቅም የተያዙ ሰዎች ሁሉ ነገራቸው የሚያስቡት የሚያደርጉት ነገር ሁሉ በኪሳቸው ውስጥ በሚገባ ነገር ብቻ የሆነ ሰዎች አሉ መስተካከል ያለበት አስተሳሰብ ያላቸው ሰዎች ማለት ነው የሆነ ነገር ለእነሱ ትርጉም የሚሰጠው እነሱ በሚያስቡት ልክ ሲታሰብ እነሱ በሚያስቡት አቅጣጫ ሲታሰብ ወይም እነሱ በሚሰሩት አላማ ስትሰራ ነው ትክለኛ ሰው የምትመስላቸው ማለት ነው እና ብዙ አይቸ ያለው እግዚአብሔር መስገን በዛ ሰዓት ብዙ ነገር ነው የተማርኩት ኢትዮጵያ የሚል ሰው ሁሉ የለ ኢትዮጵያ ትክክል ብዙ አይቻለሁ አንዳንዶቹ ኢትዮጵያዊነት ለነሱ ቁማር ነው የሚጫወቱበት ማለት ነው አገርን ህዝብን ማገዝ ሳይሆን በኢትዮጵያ ስም ስንት ቁማር ስንት ወንጀል ስንት ሸር ስንት ሴራ የሚሰሩ ሰላማዊ የሆነውን ሰው አእምሮ የሚበክሉ ሰዎችን ተስፋ ለማስቆረጥ የሚሞክሩ ሰዎች እንዳሉ ድሮ አየው ዴንማርክ እያለው ማለት ነው አሁን ለዛ ኢሚኒቲ አለኝ እንደዛ ነው ምላቸው ለደካማ አስተሳሰብ ሸረኛ ለሆኑ ሰዎች ሰውን ሞራል መንካት ለሚፈልጉ ሰዎች እንደ ኮሮና ክትባት ተከትቤ ያለው ማለት ነው ስለዚህ ብዙም ለሰዎች ነቀፌታ ምናምን ቦታ መስጠት መተው ነው የለመድኩት ድሮ ደነግጥ ነበረ ዴንማርክ እያለው ምናምን አንዳንድ ደነግጥ ነበረ መጽሐፍ ገና መጽሐፍ ለሰብስበን ወደ ኢትዮጵያ መልክ ስንጀምር የሚቃወሙ ኢትዮጵያውያን ነበሩ እነሱ ስለማይሰሩት ብቻ መጥተው አንተንም ሊያዝ የሚፈልጉ አሉ እዛ ድረስ ራሳቸውን የቆለሉ ማለት ነው ከግለሰብ በላይ የሌላውን ሰው ኑሮም የሚቆጣጠሩ መስሎ የሚታያቸው ያው ግብዝ ነው የሚባለው በንትን ያው መጥፎ ቃል ስለሆነ አልጠቀመውም ግን እንደዛ አይነት ነገር አእምሯቸው ውስጥ የገቡ ሰዎች አሉና በስልጠና መስተካከል ያለበት በጸሎት መስተካከል ያለበት በንስሳና የቅርበ ማለት መስተካከል ያለበት የተሳሳተ መንገድ ላይ ያሉ ሰዎች አሉ አብዛኛውን ጊዜ ፖለቲከኛ ለመሆን ነው የሚፈልጉት ግን ምንም ያልገባው ፖለቲካ ነው የሚያደረጉት ማለት ነው ምክንያቱም ጥሩን ከመጥፎ መለየት አይችሉም ሁሉንም አንድ ጉርጓድ ውስጥ አንድ እንትን ውስጥ ማድረግ የሚፈልጉ ሰዎች በአንድ አቅጣጫ ብቻ ሰዎችን መፈረጅ የሚፈልጉ ስላሉ እና የመንግስት ተቃዋሚ የመንግስት ደጋፊ ወርዋርቨር ለእኔ ዝም ብሎ በቃ ዳይሬክሽን ያጣ ፖለቲካ ነው ማለት ነው ኢትዮጵያ ፖለቲካ ይሄን ያየሁት ዴንማርክ እያለው ገና ኢህአዲግ በንብረ ሰዓት ነው ያየውት እና በተቻለ መጠን ራሴን ከነኛ ለማራቅ ነው ብረማረገው ማለት ነው እና ደስ የሚለው እንዳልኩ ሁሌ ማደርገው ምንድን ነው እኔ ማደርገው ነገር ሰው እንዳይጎዳ ቁጥር አንድ አላማይ ቁጥር አንድ ጸሎቴ ይሄ ነው አምላክ ወይ በቻልኩት መጠን ሁሉ ሰዎችን የሚጎዳ ነገር እንዳላርግ ጌታዊ አግዘኝ ይሄ ነው ጸሎቴ ኔ ይኔ ስራ ሰው እንዳይጎዳ በተቻለ መጠን ሰው የሚጎዳ ነገር እስካላረኩ ድረስ ግን የምችለውን ሀሳብ መሞከር ደግሞ አለብኝ ማለት ነው የመኖሪያ የትርጉም ሱ ስለሆነ ነው እና እንግዲህ እዛ የኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት ተጀመረ እግዚአብሔር ይመስገን በእውነት አፌን ሞልቼ ማመስገን ጀመርኩ አፌን ሞልቼ እንዳመሰግን ያደረገኝ ጌታ እግዚአብሔርን ማመስገን መደንብ የትለ ተፈጠርኩለት አላማ መኖር ቻልኩ ለምላቸው ጊዜዎች ውስጥ አንዱ ጌስ ከጀመርኩ በኋላ ነው ማለትነውእና እስከዛሬ ሶስት ዓመት ኖሆናል እንግዲ ስራ ከተጀመረ እከአሁን የነበሩት የየዋቸው ግብረ መልክሶች የያየዋቸው አስተያየቶች በጣም ትኒጥ ነገር በጣም ትኒጥዬ ያርጌ ይህን ያህል ሰዎችን ማመስገን እንዲያመሰግኑ ይማረቀ ቻልኩ አሁን ደግሞ ብዙነን ማለት ነው ስ ኢትዮጵያ ፈቃዱ ጋብቻ ያለ ሳይሆን ታ ጋብቻ ወገን የጋብቻ ያለ ሳይሆን ብዙ የኢትዮጵያ አባላትና ደጋፊዎች አሉ እርግጠኛ ነኝ ይሄ ስራ ደግሞ ይቀጥላል ጉዳዩ የትውልድ ቅጥብቅብ ስለሆነ እርግጠኛ ነኝ ደግሞ ልጆች ያሉ ከኋላ እየመጡ ያሉ ማለት ነው በተለያየ መንገድ ይህንን ስራ እንደሚሰሩ ታውቃለሁ ይሄ ብቻ አይደለም ያሰለጠንኳቸው ብዙ ምተማመንባቸው ስም አልጠራም ስም መጥራት ከጀመርኩ ብዙ ስለሆኑ አንዱን ጠርቻ አንዱን እንዳልተው ማለት ነው እና የስ ኢትዮጵያ ሰርቲፊኬት እጃቸው ላይ ያሉ ልጆች ብዙ ነው ያሉት አሁን ደግሞ እንደገና ጠንከር አርገን ልንሰራ ስለጀመርን እርግጠኛ ኛ ምላክ ይንን እድል ተሻለ እንድናደርግ ይህን ስራ የተሻለ አርገን እና እሱንም እንድናመሰግን እርስ በርስ አንዳችን ለሌላው ድጋፍ እንድንሆን ይህን በጣም ማህበረሰብን ትውልድን ሲጎዳ የነበረውን ፖለቲካ በሉት ድህነት በአለም መድረክ ላይ ሲያሳፍረን ያለውን መጥፎ ገጽታ በምንችላት አቅም እኛ ደግሞ ጥሩውን በማድረግ የሚቀጥለውን ህይወታችን እኖራለን ብዬ ተስፋ አርጋለሁ ከባካችሁ ያንን መጽሐፍ አሁንም እዚህ ቪዲዮ ላይ አስቀምጠዋለሁ ኮሜንት ቦክስ ላይ ታች ላይ ቪዲዮ ከታች ከቪዲዮ በታች ያለው ጽሁፍ አስተያየት የሚጻፍበት ቦታ አካባቢ ያደረግላቸዋለሁ እዛ ላይ እዩት እና ዳውንሎድ ነው የሚደረገው ሪሰርች ጌት ላይ ነው ያለው እና ፍቃዱ ረታ የትምህርት እድል ነው የሚለው ከአርሲሴሮስከ ኮፕናገን ዴንማርክ ነው የሚለው እሱን አድርጎ ባካችሁ ባካችሁ የመጨረሻ መልክት የራሳችሁ መጽሐፍ ጻፉ ባካችሁ ጻፉ ዛሬም እንኳን ብዙ ሰው አያነብም በሚባል ሰዓት ብዙ ሰዎች ይን እዚ አሜሪካ ሀገርም እንኳን ስንት ሰው መጽሐፍ እየገዛ ወደ ቤቱ ሴድ ያለውና ለህዝባችን የምመኘው እሱ ነው ብዙ ሰዎች ገና ታሪካቸው መጽፍ አለበት ገና ዶክመንት ማድረግ አለብን የብዙ ኢትዮጵያውያን ታሪክ አልተጻፈም አብዛኛው ሰው በያቅጣጫ ያለው ኢትዮጵያዊ ውጣ ውረድ ውስጥ ያለፈ ነው ውጣ ውረዶች ደግሞ ያስተምሩናል ብዙ ሰው ለትውልድ የሚተላለፍ በጣም ጥሩ ነገር ስላለው ይሄንን ማድረግ አለብን ሀላፊነት አለብን እላቸዋለሁ ያላችሁበት መልካም ጊዜ የመኝላቸዋለሁ እንግዲህ መጽሐፋችሁን ጻፉ የናንትንም ታሪክ ለመስማት ዝግጁ ነኝ ምናልባት እቺ ቪዲዮ አንድም ሰው እንኳን ብታነቃቃልኝ ብዬ ነው እዚህ አጋጣሚ ደግሞ ለኢትዮጵያ ወጣቶች እና ትምህርት ድጋፍ አገልግሎት ሶስተኛ አመት እንኳን በሰላም አደረሳችሁ ከአሜሪካ ሀገር ፍቃዱ ነኝ እግዲህ እግዚአብሔር ደግሞ ቻር ያሰማን ለህዝባችን የበለጠ ሰላም የበለጠ መተማመን የበለጠ መቀራረብ የተረጋጋ ህይወት ህዝቡ እንዲኖረው ምኞቴን በዚህ አጋጣሚ ድጋሚ ይገልጻለው ሰላም ሁኑልኝ ቻው